እዚህ ቪዲዮ ላይ የምናየው evidences about shape of the earth ወይም ደግሞ ስለ ምድር ቅርጽ ያሉ ማስረጃዎች ምን ይመስላሉ የሚሉትን በደንብ አርገን እናያለን ማለት ነው። ስለዚህ እንግዲህ today we know that earth is sphere shaped but it is not a perfect sphere ነው ማለት ዛሬ ምድር የሉል ቅርጽ እንዳላት እናቃለን ነገር ግን ይሄ የሉል ቅርጽ ፍጹም የሆነ ሉል አይደለም ምንድነው የሚለው ማለት ነው it is oblated spheroid ነው ያ ማለት ምንድነው ጥፍጥፍ የሆነ ሉል መሳይ ቅርጽ አላት ነው የሚለው ስለዚህ ጥፍጥፍ ያለበት ምክንያት ምንድነው እንግዲህ በሰሜናዊ ዋልታና በደቡባዊ ዋልታ ያለው በኩል ላይ ያለው የመሬት ክፍል ጣፍጣፍ ያለ ነው ወይም የተደላደለ ቦታ ሲሆን መሃሉ ላይ ግን ትንሽ አበጥ ያለ ነገር ስላለው ነው እንግዲህ ምድር የራሱ የሆነ የምትሽከረከረበት ምናባዊ አክሲስ ወይም ዘንግ አላት ስለዚህ በዚህ ዘንግ ነው እንግዲህ ራሷ የምትሽከረከረች የምትሄደው ማለት ነው ይሄንን እንዴት እንደሆነ በሌላ ቪዲዮ በደንብ አርገን እናያለን እዚህ ጋር እንደምታዩት እንግዲህ ከላይና ከታች በኩል ያለው ሁለቱ ፓርት ፍላትን ነው ወይም ደግሞ ጣፍጣፋ ነው ማለት ነው ከዛ በኋላ ደግሞ ይሄ መሃል ላይ ያለው ደግሞ በልጅ ወይም ደግሞ አበጥ ያለ ነገር አለው ማለት ነው ስለዚህ የምድር ቅርጽ ይሄንን ይመስላል ማለት ነው ይሄንን የምድር ቅርጽ እንግዲህ እንደምናየው ፍላት ሳትሆን ምንድነሽ ብላን ልክ የኳስ አይነት ቅርጽ እንዳላት እንደረዳባችሁ ተለያዩ ማስረጃዎች ቀርበዋል የመጀመሪያው ሰርከም ናቪጌሽን እንለዋለን ወይም ደግሞ ምድርን መዞር ነው እንግዲህ አንድ አካል ከአንድ ቦታ ተነስተው ቀጥ ባለ መስመር ቢጓዝ ተመልሶ የነበረበት ቦታ ላይ ዞሮ ይመጣል ስለዚህ አሁን ለምሳሌ እዚህ ጋር ልክ አሁን የኛ አካባቢ ወይም የኛ ሀገር ላይ ተነስተን በአንድ ፕሌን በጣም በፈጣን ፕሌን ዓለምን በትክክል እንደዚህ ብንዞራት ልክ ይዩት ከዚህ ተነስተው ሄዶ ይዞርና ተመልሶ የነበረበት ቦታ ላይ ይደርሳል ማለት አሁን በጀርባ በኩል ዞሮ ከዚህ ሆነ እንደምታዩት መጣ ከዛ ልክ የነበረበት ቦታ ላይ ይመጣ ማለት ልክ እንደዚህ ነው እንደምታዩት እንግዲህ ፕሌኑ ቀጥ አድርጋችሁ ብትወስዱ ዞሮ የመጣበት ወይም ደግሞ የተነሳበት ቦታ ላይ በትክክል ማረፍ ይችላል ማለት ነው ስለዚህ ይሄ የሚያሳየው ምንድነው የኳስ አይነት ወይም ደግሞ የሉል አይነት ቅርጽ እንዳላት በደንብ ያሳያል ማለት ነው ሁለተኛው ደግሞ earth's curved horizon ወይም ደግሞ የምድር ኩርባዎች አድማስ ልንለው እንችላለን እንግዲህ ወደ አማርኛው ስትመለሱት ማለት ነው ስለዚህ አንድ ነገር ከርቀት በመታየበት ሰዓት የሚሰራው ቅርጽ ነው እንግዲህ the earth's horizon when seen from a ship a plane or a high cliff appears curved ነው የሚለው አሁን እዚህ ጋር እንደምታዩት እንግዲህ የምድር አድማስ ከመርከብ ከአውሮፕላን ወይም ደግሞ ከፍ ካለ ቦታ ላይ ሆናችሁ በመታየበት ጊዜ ትንሽ curved የሆነ ወይም ደግሞ ጠማማ አይነት ልክ እንደዚህ አይነት ቅርጽ ያለው ልክ የክብ አይነት ቅርጽ ያለው ነገር ይሰጣናል ስለዚህ ይሄን የሚያሳይ ምንድነው ማለት ነው ምድር ልክ የሉል አይነት ወይም ደግሞ ራውንድ የሆነ ሼፕ እንዳላት ያሳየናል ሶስተኛው ደግሞ ship's visibility ነው ወይም ደግሞ የመርከብ እይታ ነው ship's visibility የምንለው ለምሳሌ አንድ ሰው እዚህ ጋር ሆኖ አንድ የባህሩ አካባቢ ላይ ጫፍ ላይ ሆኖ መርከቧን ሳይ መርከቧ ከሱ የራቀች የራቀች ስትሄድ እንግዲህ ይያት ልክ የራቀች የራቀች ስትሄድ ሰውየው ምን እየመሰለ ሄዳ ማለት ነው መርከቧ እየሰጠመች ወይም ደግሞ ልክ ባህሩ ውስጥ እየጠለቀች የሚሄድ ይመስለዋል ልክ እንደም ምክንያቱም ማየት የሚችለው እስከዚህ ድረስ ያለው ነው ሰው መጨረሻ ላይ ልክ አይኑ ስትሰውር ባህሩ ውስጥ ጠልቃ የጠፋች ነው የሚመስለው ማለት ነው ያ የሆነበት ምንድነው እንግዲህ እንደምታዩት እዚህ ጋር ያለው ክፍል ይከለለዋል ማለት ነው ይሄ የሆነበት ምክንያት ደግሞ እንግዲህ ምድር ልክ እንደ ኳስ አይነት ቅርጽ ስላለው ልክ እንደ ኳስ አርጋችሁን ብትወስዱ እንደ ትልቅ ኳስ አርጋችሁ ብትወስዱት የሆነ አካል ወደ ጀርባ በሚሄድበት ሰዓት ከእናንተ እየተሰወራም ማለት ነው ስለዚህ ይሄንንም እንደ ማስረጃ ማቅረብ ይቻላል ማለት ነው ሌላኛው ደግሞ sunrise and sunset ነው as the earth rotates from west to east place in the east see the sun earlier than thus in the west ነው የሚለው አሁን እንግዲህ ፀሐይ ስትወጣና ስትገባ ካያችሁት ምድር ከምዕራብ ወደ ምስራቅ ነው የምትዞረው ወይም የምትሽከረከረው ስለዚህ በመስራቅ የሚገኙ ቦታዎች ፀሐይን ከምዕራብ ይልቅ ቀድሞ ያያሉ ማለት ነው እንደምታውቁ እንግዲህ ምስራቅ አካባቢ ያሉ ሰዎች ፀሐይን ቶሎ ያያታል በመስራቅ ላይ ያሉ ሰዎች የምትጠርቅ ሲመስላቸው ምዕራብ ላይ ያሉ ሰዎች ደግሞ ልክ ፀሐይ እየወጣች እንደሆነ አድርገው ያያሉ ማለት ነው ስለዚህ ፀሐይን በተለያየ ጊዜ ስለሆነ የምናያት ይሄኛውም አንዱ እንደማስረጃ ይቀርባ ማለት ነው ሌላኛው አምስተኛው ሉናር ኢክሊፕስ ወይም ደግሞ የጨረቃ ግርዶሽ የምንለው ነው ይሄንን ምናልባት በሌላ ቪዲዮ ላይ ታችሁት ሊሆን ይችላል ምድር እዚህ ጋር በጨረቃና በፀሐይ መካከል በምትሆንበት ሰዓት ጥላ ይኖራታል ሶ ጥላዋ ሁሉ ጊዜም ቢሆን ጨረቃው ላይ በሚያርፍበት ሰዓት ልክ እንደምታዩት የራውንድ ሼፕ ይሰራል ማለት ነው ስለዚህ የራውንድ ሼፕ መስራት የሚችሉት ደግሞ ምን ጊዜም ቢሆን የራውንድ ወይም ደግሞ የሉል ወይም የኳስ አይነት ቅርጽ ያላቸው ፓርቶች ብቻ ናቸው እንደዛ ካልሆኑ ግን ለምሳሌ የፕሌት አይነት ወይም ደግሞ ጣፍጣፋ ሳህን አይነት ቅርጽ ያላቸው ነገሮች ግን ጥላቸውን እያዘዋወራቸው የምታዩበት ጊዜ የሆነ ጊዜ ላይ ጥላቸው ምን ሆነ ማለት ነው ቀጥ ያለ መስመር ይሰራል ማለት ነው ስለዚህ ይህን እንደ ማስረጃ ማየት እንችላለን ሌላኛው ደግሞ ስድስተኛው driving poles on level ground on a curved earth ነው ስለዚህ ይሄ ልክ ከርቭ የሆነ መሬት ላይ ወይም በተጠማዘዘ መሬት ላይ ምሰሶዎችን ተክላችሁ ርቀትን በመትለኩበት ጊዜ የተለያየ ልኬት ነው የምታገኙት ለምሳሌ ቀጥ አድርጋችሁ ከፖል እስከ ጫፍ ብትለኩ አጠር ያለ ዲስታንስ ታገኛላችሁ ነገር ግን አክቹአሊ መሬትን ወይም ደግሞ ምድርን ተከተላችሁ በትክክል ብትለኩት ግን ልክ ረጅም ይሆን ልክ እንደምታዩት ይሄን የሚያክል ርቀት ይመጣል ማለት ነው ስለዚህ ይሄ ከዚህ እስከዚህ ያለው በጣም ረጅም ርቀት ይሆናል በተቃራኒው ደግሞ ይሄኛው አጠር ያለ ርቀት ይሆናል ማለት ነው ስለዚህ የሁለቱ ዲስታንስ አየር ላይ የለካችሁትና መሬት ላይ ዳሽ ስትረኩ የተለያየበት ዋናው ምክንያት ምንድነው ማለት ነው ምድር ልክ እንደምታዩት
አጠፍ ያለም ደግሞ ከርቭ የሆነም ደግሞ ራውንድ የሆነ ሼፕ ስላላት ነው ማለት ነው። ስለዚህ ይሄኛውንም እንደ ማስረጃ መጠቀም እንችላለን። ሰባተኛውና ደግሞ በአሁኑ ሰዓት በጣም የሚዘወተረው ነገር ምንድን ነው ማለት ነው? ስፔስ ፎቶግራፍስ ነው። ስለዚህ የህዋ ላይ ፎቶግራፎች በጣም የምድርሽን ቅርጽ ቁልጭ አድርገው ያሳያሉ ማለት ነው። ስለዚህ ፒክቸርስ ቴክን ፍሮም ሃይ አልቲቲዩድ ባይ ሮኬትስ ኤንድ ሳተላይትስ ሾውስ ክሊርሊ ደ ከርቭድ ኤጅ ኦፍ ደ ኤርዝ ይለናል። ያ ማለት ምንድን ነው ማለት ነው? ከህዋ ላይ በሮኬት እና በሳተላይቶች የተነሱ ምስሎች የምድርን ኩርባ ወይም ደግሞ ልክ የክብ አይነት ቅርጽ እንዳላት በግልጽ የሚያሳዩ ናቸው ማለት ነው። ስለዚህ ከመሬት በጣም ርቃችሁ ፎቶዎችን ብታነሱ ልክ ምድር እንደዚህ አይነት ቅርጽ እንዳላት በትክክል መረዳት ይቻላል ማለት ነው። የመጨረሻው ደግሞ the changing altitude of the sun ወይም ደግሞ ተለዋዋጭ የሆነ የፀሐይ ከፍታ ነው። ተለዋዋጭ የሆነ የፀሐይ ከፍታ ምለው ምድር ማለት ነው። in the morning and evening the sun observed to be at low level while at the noon the sun observed to be at a high level ነው የሚለው። አሁን ይህን በደንብ እንድትረዱት ያክል ጠዋትና ማታ ላይ ፀሐይ ዝቅተኛ ደረጃ ላይ ሆና ስትታየን፣ እኩለ ቀን ላይ ደግሞ በጣም ከፍተኛ ርቀት ላይ ሆና ነው የምትታየን ማለት ነው። እንግዲህ በምታዩበት ሰዓት አንድ ሰው እዚጋ ሆኖ ቢያያት ልክ እዚጋ እያዩት ስትወጣም ወይ ሞርኒንግ ላይ በጣም ሎ አልቲቲዩድ ላይ ነበረች፣ ልክ አትኑንም ደግሞ እኩለ ቀን ላይ ደግሞ በጣም ከፍተኛ ርቀት ላይ ከኛ በጣም ርቃ ትታየናለች ማለት ነው። ስለዚህ ከመሬት ከፍ ብላ ትታየናለች፣ ጠዋትና ማታ ላይ ግን ልክ እንደምታዩት መሬት ላይ እየተተከለች መስራት ትታየናለች ማለት ነው። ይህም እንግዲህ ምድር ምን አይነት ቅርጽ እንዳላት በትክክል መለየት የሚያስችሉ ናቸው ማለት ነው። ስለዚህ ምድር የክብ አይነት ቅርጽ ጠፍጣፋ ሳትሆን ክብ መሆኗን ማየት ይቻላል። ሌላም ቪዲዮ ላይ እንግዲህ ከዚህ በፊት ማየታችሁት ሊሆን ይችላል። ስለዚህ ይህን ያክል ካለን ሁለት ጥያቄዎች አሉ። የመጀመሪያው ምንድን ነው? ዋት ኢዝ ዘ ሼፕ ኦፍ ዘ ኤርዝ። ስለዚህ የምድር ቅርጽ ምንድን ነው? ኤ ፐርፌክት ሼፕ ወይም ደግሞ ፍጹም ሉል፣ ቢ ኦብሊዩት ስፊሮይድ ወይም ደግሞ ጥፍጥፍ ሉል፣ ሲ ፍላት ወይም ደግሞ ጠፍጣፋ። ስለዚህ ኦብሊዩት ስፊሮይድ ወይም ደግሞ ጥፍጥፍ ሉል መሆኗን አይተናል ማለት ነው። ሁለተኛው ዊች ዋን ኢዝ ኤቪደንስ ኦፍ ዘ ሼፕስ ኦፍ ዘ ኤርዝ ይለናል። የምድር ቅርጽ ማስረጃ የሆነው የትኛው ነው? ኤ ሰርክም ናቪጌሽን ወይም ደግሞ ምድር መዞር፣ ቢ ኤርዝስ ከርቭድ ሆራይዘን ወይም ደግሞ የምድር የኩርባዎች አድማስ የምንለው፣ ሲ ሊዩናር ኤክሊፕስ ወይም የጨረቃ ግርዶሽ፣ ዲ ኦል። ስለዚህ መልሱ ኦል ነው። ስለዚህ ሁሉም ማስረጃዎች ናቸው ማለት ነው።